ሰላም ጤና ይስጥልን ያስማርት ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ሰላማችሁ በእያላችሁበት ይብዛ። ዛሬ አሪፍ ቪዲዮ ይዤላችሁ ቀርቤያለሁ። ስልካችሁ ለተሰበረና ስታክ ያደረገ ለሚያስቸግራችሁ ሰዎች ሁነኛ መፍትሄ የምትሆን አፕሊኬሽን ይዤላችሁ መጥቻለሁኝ። ሷም ስሟ ሶፍትኪ ሆምባክ በትል ትባላለች። የምትገኘውም ነፃ ነው። ፕሌይ ስቶር ላይ ገብተን ማግኘት ይችላልን። ፕሌይ ስቶር ላይ ገብተን ሶፍትኪ ብለን ሰርች ስናደርጋት ፊልፊት ላይ ትመጣልናለች። ቻት እዚህ ጋር እንደዚህ እንደምትመለከቱት ሶፍትኪ ሆምባክ በትል ትባላለች። የስልካችን ወይም የሲስተሙን ሆምባክ በትል ተከታይ የምትሰራ አፕሊኬሽን ናት። በጣም አሪፍ አፕሊኬሽን ናት። ስለተመቸች ነው ለእናንተ ይዤላችሁ ዛሬ የመጣሁት። የስልካችን ተሰብሮ ከባክ በተን ላይ ሆም በተን ላይ እና አፕሊኬሽን ክሎዝ ማድረጊያው በተን ላይ ስታክ ያደረገ የሚያስቸግራችሁ ስክሪናችሁ ሳይሰበር ራሱ እንዲው ስታክ ያደረገ የሚያስቸግራችሁ ሰዎች እቺን ሶፍትኪ ሆም ባክ በተን የፈለጋችሁበት ቦታ ላይ ከላይ ከፈለጋችሁ ከቀኝ ከፈለጋችሁ ከግራ በማድረግ እንደምትገለገሉበት አፕ ናት። በጣም ተመችታኛለች። እሷን ኢንስታል ታደርጉና እኔ አሁን ቀድሜ ኢንስታል ስላደረኳት ነው ኦፕን እናደርጋታለን እና እንዴት እንደምትሰራ ትንሽ አሳያችኋለሁ። እኔ አሁን ቀድሜ እንዳልኳችሁ ቅድም ስለከፈትኩት ነው እንትን ያለው። በመጀመሪያ እቺ አፕ ስክሪናችን ላይ ዲስፕሌይ እንድትሆን አክሰሲቢሊቲ ላይ እዚህ ጋር ራሱ ይወስደናል። ይሁን እንደምትመለከቱት ሴቲንግ አክሰሲቢሊቲ የምትለዋል ክሊክ በማድረግ መጀመሪያ ስክሪናችን ላይ ዲስፕሌይ እንድትሆን ኦን እናረጋታለን ማለት ነው። እሱም አክሰሲቢሊቲ ውስጥ ኢንስታል ሰርቪስ የምትለው ውስጥ ነው። እዚህ ጋር በቀስት እንደምትመለከቱት የምትገኘው ሶስት ክሊክ እናረጋታለን። በዚህን ጊዜ ሶፍትኪ ሆምባክ በተን እንደምትታት ኦፍ ሆናለች። ኦፍ ከሆነች ስክሪን ላይ ዲስፕሌይ አትሆንም ማለት ነው። ያን ዲስፕሌይ እንድትሆን ሶፍትኪ ሆምባክ በተን የምትለው ክሊክ እናደርግና ከዛ በኋላ እቺን ኦን እናረጋታለን። እዚህ ጋር እንደምትመለከቱት ሷን ኦን ስናረግ እዚህ ጋር ኤን ኮንትሮል ስክሪን እና ቪው ኤን ፐርፎርም አክሽን ይሄን ሁላ እንዲያደርግ ነው። ይሄን ኦን ስናደርገው እኚህን ተግባሮች ሁሉ ይፈጽማል ማለት ነው። ይሄንንም ያደርጋል ማለት ነው። ስለዚህ ስልካችን ላይ ምንም ተጽኖ ስለማያመጣ አሎን ልዋለን ማለት ነው። አሎ ስንለው ስክሪናችን ላይ ይመጣል ማለት ነው። ከዛ በኋላ ስክሪናችን ላይ አሁን እንደምትመለከቱት በጣም ደቃቃና ጠቃቀን ነው። ዚታች ላይ ቀስቱ ታች እንደምትመለከቱት ሆም በተን ባክ በተን ይሄ አፕሊኬሽን ክሎዝ ማድረጊያው መጥቷል። ይሄንን ካስተማይዝድ ማድረግ እንችላለን ከፈለግን ቦታ ላይ ከፈለግን ሳይዝ እንደምትመለከቱት አሁን የትራንስፓረንሲውን መጨመር እንችላለን። እዚህ ጋር ትራንስፓረንሲውን ስንጨምረው ጥቁር ባክግራውንድ እንዲኖረው ወይ ደግሞ ብቻውን አፕ ብቻ እንዲሆን ማድረግ እንችላለን። ከዛ ደግሞ ኒው አይኮን የምትለውን ክሊክ ስናረጋት አሁን ደማቅ እንዲሆን ከፈለግን እዚህ ታች ላይ እንደምትመለከቱት አሁንም ኒው አይኮንን ክሊክ ሳረግ እዚህ ጋር የባክ በተን በራይት ያለው ሆም በተን መሃል ላይ ይሄ አፕሊኬሽን ክሎዝ ማድረጊያ በግራ በኩል ያለው ድጋሜ ባክ በተን ኦን ዘ ሌፍት እቺ ባክ በተን በራይት በኩል ያለችው ባክ ማድረጊያዋ እቺኛዋን እዚህ ጋር መምጣት ከፈለግን ባክ በተን ኦን ዘ ሌፍት እናረጋታለን ማለት ነው። እዚህ ጋር እቺን ክሊክ ስናደርግ እንደምትመለከቱት ባክ በተን ኦን ዘ ሌፍት ይሆናል ማለት ነው። ይሄንን በመፈልገው ካስተማይዜሽን ሳመር እዚህ ጋር ሳይዝ በመጨመርበት ሰዓት እንደምትመለከቱት ትልቅ ይሆናል። ስንመልሰው ይመለሳል። ድጋሜ ደግሞ እዚች ቦክስ ላይ ደግሞ ቼንጅ ሎኬሽን ኦን ሎንግ ፕረስ ረጅም ጊዜ ስንጫነው ሎኬሽን እንዲቀይር ወይ ቶፕ ከነበረ ሎንግ ፕረስ እናደርግ ቦቱም እንዲመጣ ሎንግ ፕረስ እናደርግ ሌፍት ከነበረ ወደ ቀኝ እንዲመጣ ካስተማይዝድ ማድረግ ነው። ቼን ክሊክ እናረጋታለን። ከዛ ሳይዝ እንደምትመለከቱት ነው። ትራንስፓረንሲውንም 0 ማድረግ ይችላልን ከፈለግን እንደ ራሱ እንደ ስልኩ እንዲሆን ማለት ነው። አሁን እዚህ ጋር መጥቼ ልክ ሎንግ ፕረስ አድርግ በራይት በኩል ይመጣል። እዚህ ጋር መጥቼ ሎንግ ፕረስ አድርግ ከፈለግን አሁን ድጋሜ ወደ ቦታው ይመለሳል ማለት ነው። ይሄ ትራንስፓረንሲው ትንሽ ብላክ እናርግ ለእናንተም እንዲታያችሁ። ሌላ ደግሞ መቀየሪያው እዚህ ሎኬሽን መቀየሪያው እዚህ ቀስቷ ላይ እንደተመለከቱት እቺን አይኮን ክሊክ ስናደርግ የፈለግነው ቦታ ያስመርጠናል። ቶፕ ሌፍት ራይት ቦታው ቶፕ ላይ ስንፈልጋት ቶፕ ትመጣለች። ራይት ስንፈልግ ራይት ትመጣለች። በምንፈልገው ካስተማይዜሽን መጠቀም እንችላለን።
እቺ አሁን ብዙ ጊዜ ከታች ስለሚሆን የባክ ሆን በተኑ ታች ላይ ስታክ አደረገ እዚ ቶፕ ላይ አድርገና ባክ በማድረግ ሆም ስናደርግ የተከፈተ አፕሊኬሽን ለማየት እቺን በክሊክ በማድረግ መጠቀም እንችላለን። እኛ በምንፈልገው ካስተማይዜሽን በጣም አሪፍ ጠቃሚ አፕ ናት። እንደወደዳችሁትና እንግዲህ ሁላችንንም ባይሆን የተወሰነ ሰዎችን ችግርም ብትፈታ አሪፍ ነው። በቀጣይ ደግሞ አሪፍ የሚጠቀም ቪዲዮ ይዤላችሁ እቀርባለሁ። እስካሁን ስለተከታተላችሁኝ አመሰግናለሁኝ። እንደምትጠቀሙበትና እንደምትወዱት ተስፋ አድርጋለሁኝ። ሶፍትኪ ሆም ባክ በተን ትባላለች። ከጉግል ፕሌይ ላይ ኢንስታል በማድረግ መጠቀም ትችላላችሁ። ስቴፑን በመከተል በሌላ አሪፍ ቪዲዮ እስከምንገናኝ ድረስ ደና ሁኑ። ሰብስክራይብ ያላደረጋችሁ ሰዎች ሰብስክራይብ አድርጉ። ላይክ ሼር በማድረግ አብሮነታችሁን አሳዩን። ያላችሁን ሐሳብ ኮሜንት ቦክስ ላይ በመጻፍ አድርሱን። አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ደና ሁኑ።